ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች እንደምን አላችሁ? ቻናላችን እንግዲህ እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ መልካም ናቸው ብለን ያሰናዳናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራሜ ርዕስ የልጅ ጾታ በስንት ጊዜ ወይም ደግሞ የልጅ ጾታ እንዴት ይታወቃል የሚለውን ይዘመተናል። በእርግዝና ጊዜ ሴት ነው ወንድ ነው የሚለው ነገር እንግዲህ በእርግዝና ወቅት ለወላጆች የፅንሱን ጾታ ለማወቅ ይጓጓሉ። የወዳጅ ዘመድ የመጀመሪያ ጥያቄ ወንድ ነው ወይስ ሴት ልጅ ነው የሚለውን ቀጥሎም የልጁ ስም መጠየቅ የተለመደ ነው። ጾታ የሚፈጠረው ልክ የወንዴው ዘርና የሴቷ እንቁላል በሚገናኙበት በፅንሰት ወቅት ይሆናል። ነገር ግን እስከ 20 እንዲሁም 21 ሳምንት ድረስ የፆታው ምንነት በእርግጠኝነት መናገር አይቻልም። ሆኖም ግን ከ19ኛው ሳምንት በኋላ በአልትራሳውንድ የሚወለደው ልጅ ጾታ ማወቅ ይቻላል ማለት ነው። ጾታ የሚፈጠረው በፅንሰት ጊዜ ቢሆንም ከእርግዝና 7ኛ ሳምንት ጀምሮ የወንዱም የሴቷም ጾታ አካላዊ ፍጥረት ይጀምራል። ይህ ማለት የወንዱ የሴቷ የፆታ ክፍሎች ቦታቸውን መያዝ ይጀምራሉ ማለት ነው። እስከ 9ኛው ሳምንት ድረስ የወንዱም ሆነ የሴት ጾታ ቅርጻቸው አንድ አይነት ቢሆንም ከዛ በኋላ ግን የወንዱም የሴቷም ጾታ ክፍሎች ትክክለኛ መልካቸውን መያዝ ይጀምራሉ። እርግዝና የሚቆጠረው ከፅንሰት 2 ሳምንት ቀደም ብሎ ስለሆነ ጾታ ማወቅ የሚቻለው በዚህኛው አቆጣጠር ከ19 ሳምንት በኋላ ነው ማለት ነው። ነገር ግን ፅንሰት ከተፈጠረበት ወደፊት ከ17 ሳምንት በኋላ ማወቅ ይቻላል። ሁለቱም አንድ አይነት ቢሆንም 19 ሳምንት የሚባለው እርግዝና መቆጠር የሚጀምረው ከፅንሰት 2 ሳምንት ቀደም ብሎ በመሆኑ ነው። የጾታ መላምትን በመነመለከትበት ጊዜ እናቶች ከልምድ በመነሳት የሚወልዱትን ልጅ ጾታ የሚገምቱባቸው አንዳንድ ምልክቶች አሉ። እነዚህ ምልክቶች በእርግጠኝነት ጾታው መናገር ባያስችሉም ከልምድ በመነሳት እናቶች የዘየዱት መላምት ነው። አልፎ አልፎ ልክ ሊሆን ይችላል፣ አንዳንድ ጊዜ ደግሞ ላይሆንም ይችላል። ከነዚህ ውስጥ ጥቂቶቹን ለመግለጽ እንሞክራለን። በእርግዝና ጊዜ የሚሰማ የጧት የህመም ስሜት ቶሎ ከጀመረ የሚወለደው ልጅ ጾታ ሴት ሊሆን ይችላል ማለት ነው። ማለትም በእርግዝና ወቅት የሚሰማ ህመም ልክ እርግዝናው የሚታወቅበት የመጀመሪያ ወራቶች ከጀመረ የሚወለደው ልጅ የሴት ጾታ ሊኖር ይችላል ማለት ነው። ማቅለሽለሹ ማስታወኩ እንደዚህ የጧት ሞርኒንግ ሲክነስ የሚባሉት እነዛ ህመሞች በሚጀምሩበት ጊዜ ወይም ደግሞ ቶሎ በሚጀምሩበት ጊዜ የተረገዘችው ልጅ ሴት ነች የማለት የመገመት ሂደት ይኖራል ማለት ነው። እንግዲህ ሌላኛው ደግሞ ሁለተኛው የእንቅልፍ አተኛኘት ሁኔታ በእርግዝና ወቅት እንቅልፍ ስትተኚ ወደ ግራ ጎን መተኛት የሚያስመርጥሽ ከሆነ የሚወለደው ልጅ ጾታ ወንድ ነው። በግራ በኩል መተኛት የሚያሰኝሽ አይነት ነገር ከሆነ ይሄ እንግዲህ መላምት ነው፣ እናቶች የዘየዱት መላምት ነው። ሊሆንም ላይሆንም ይችላል፣ እንደ ኢንፎርሜሽን ወሰዱት። የእንቅልፍ አተኛኘትሽ ወደ ቀኝ በኩል መተኛትን የምትመርጭ ከሆነ የምትወለደው ልጅ ሴት ልትሆን ትችላለች። የሆድ ህመም በመጠኑ ኃይለኛ ከሆነ ሴት የመውለድ እድል ይኖራል ማለት ነው። የነፍሰ ጡር ሴት እጅ በጣም የመድረቅ ባህሪ ካመጣ የሚወለደው ልጅ ወንድ ሊሆን ይችላል። የነፍሰ ጡር ሴት እጆች በጣም ረጠብ የሚሉ ከሆነ የምትወለደው ልጅ ሴት ልትሆን ትችላለች። የነፍሰ ጡር ሴት ፊት የማበጥና የመወፈር ምልክት ከታየባት የሚወለደው ልጅ ሴት ልትሆን ትችላለች ማለት ነው። በእርግዝና ጊዜ የሚከሰት የጧት ህመም ከበዛ ወይንም በእርግዝና የመጀመሪያ ወራቶች ቶሎ ከጀመረ የሚወለደው ልጅ ሴት ልትሆን ትችላለች የሚሉ መላምቶች አሉ። እንግዲህ በአጠቃላይ ብዙ መላምቶች ቢኖርም የሚወለደው ልጅ ጾታ በትክክለኛ የሚታወቅበት መንገድ በአልትራሳውንድ ሲሆን በእርግዝና ወቅት ከ18 እስከ 22ኛው ሳምንት ባሉት ጊዜ ውስጥ የሚታወቅ ነው የሚሆነው። ይህም የአልትራሳውንዱ ጥሩ የሆነ ምስል ካሳየ ያው ከ21ኛው ሳምንት በፊት ባሉት ማለትም ከ17 እስከ 21 ባሉት ጊዜ ውስጥ ጥርት ያለ ምስል የማሳየት ቻንስ ላይኖር ይችላል። ነገር ግን ከአንድ ሳምንት በኋላ ግን አልትራሳውንዶቹ በአብዛኛው በትክክል የሚያሳዩበት ሂደት ይኖራሉ ማለት ነው። እንግዲህ በመረጣችሁት መልኩ ከፈለጋችሁ በባህላዊ ከፈለጋችሁ ደግሞ በዘመናዊ በአልትራሳውንድ ማጣራትና ማየት የምትችሉበት መንገድ አለ ማለት ነው። እንግዲህ ውድ እናቶች ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበር። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ቦክሱ ላይ አስቀምጡልን። በሌላ ጊዜ በሌላ ጤና ነክ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።